ጋሻው ደሚኖ ባላለው ከዚህ በፊት የነበሩ ጨዋታዎች ጥሩ ናቸው። ያው ለፍጻሜ ይደርሻለሁ። ሚካኤል ደጀኔ ባላለው ያው ከዚህ በፊት እንዳያያችሁኝ ያሸነፍኩ እዚህ ደርሻለሁ። ያው የዋንጫ ተጫዋች ነኝ። አዎ ጥሩ ተዘጋጅቻለሁ። ያው ጥሩ ለመጫወት ሞክራለሁ። ተቃላ የጌሙ ሁኔታ ያው እየከበደ ነበር የመጣው። መጨረሻ አካባቢ በጣም ጎበዝ የሚባሉ ተጫዋቾች አጋጠሙኝና ያው እነሱንም አሸንፌ ነው እዚህ ደረስኩት። ያው መጀመሪያ ላይ ግን ብዙም ቻሌንጅ አልነበረበትም። ያው ማጣሪያ ላይ ትንሽ ፈታኝ ነበር። ከዛም በኋላ 32 ውስጥ አሪፍ ተጋጣሚዎች ነበር የገጠሙ። ያው አሸንፌ እዚህ ደርሻለሁ። የውድድሩ ሁኔታ እንግዲህ በጣም አስቸጋሪ ነው። አሁን መጨረሻ ላይ በጣም ጥሩ ተጫዋቾች አጋጥመው ነበር። እነ ምሪንዳ እነ ባሉ በጣም ጎበዝ ተጫዋቾች ናቸው። ከዚህ በላይ መጫወት ይችሉ ናቸውና እነሱን አሸንፌ እዚህ ደርሻለሁ። ያው እስቲ የሚሆነውን ደግሞ እናያለን። ነው ያለፈው ጨዋታ ለፍጻሜ ለመድረስ ነበር የጨወትኩት። ትንሽ ፈታኝ ነበረ። ተጋጣሚ ከኔ የተሻለ አቅም ነበሩ። ያው መሞከር ነው እንጂ ያን ያህል አክቲቭ ማለት በሱ ደረጃ እንኳን መጫወት አይመስለኝም፣ ግን እሞክራለሁ። ያው እዚሁ በቴሌቪዥን ሲተላለፍ ተጋጣሚን አንዳንድ ጨዋታዎቹን አይቼለታለሁ እና ጥሩ ተጫዋች ነው። ተረጋግቶ የሚጫወት ያገኘውን ቻንስ የሚጠቀም ተጫዋች ነው። ቻሌንጅ ያደርገኛል ብዬ አስባለሁ። ከዚህ በፊትም እንደተናገርኩት ነው፣ ያው ቻሌንጅ የሚያደርገው ተጋጣሚ ነው እንጂ ያው ፖኬት መዘጋቱ ብዙም ቻሌንጅ የለውም። ያው ስህተት ላለመፍጠር እሞክራለሁ። አዎ ፋይናል እንደመሆኑ መጠን ያው በጣም ቴንሽን እንትን ይኖረዋል። ያው ለማሸነፍ ነው እሱም እኔም ያው ዋንጫ ለመብላት ነው። ትልቅ ውድድር ነው እና እስቲ የሚሆነውን እናያለን። እስቲ የጨዋታው መጠሪያ ኤት ቦል የሚሰኝ ሲሆን የጨዋታው ጀማሪ ኳሶችን ከበተነ በኋላ በሚኖረው የመጀመሪያ እድል ላይ ሙሉ ቀለማትን ካላቸው ኳሶች መሃል አንዷን ቢያገባ ከዛች ሰከንድ በኋላ ማግባት የሚችለው የኳስ አይነት ሙሉ ቀለማት ያላቸውን ኳሶች ይሆናል። ታዲያ የመረጣቸውን የእሱ የሆኑ ኳሶች አግብቶ ሲጨርስ 8ን አግብቶ የሚያሸንፍ ሲሆን፣ ማግባት ያለበትን የእሱን መለያ ኳሶች አግብቶ ሳይጨርስ 8 በድንገት ብትገባበት አሊያም 8 ብቻ ቀርታው እሷን በማግባት ሂደት ላይ ስክራች ብትገባበት ድሉ ለተፎካካሪ ተጫዋች የሚሰጥ ይሆናል። በዚህ ውድድር ህግ መሰረት ሁለት ተወዳዳሪዎች ፊት የሚቀርብላቸውን ኳሶች ስፖንዳ አጋሽቶ በመመለስ ለተቃራኒው ስፖንዳ ኳሱን ያቀረበ ተጫዋች የውድድሩን ጀማሪነት ሚና የሚረከብ ይሆናል። ተወዳዳሪዎች ዴንጀር ዞን ከሆነው ጉድጓድ ውጪ ሌሎቹን 5 ጉድጓዶች በመጠቀም ብቻ ጨዋታቸውን የሚያደርጉ ሲሆን የራሳቸውን ኳስ ከመረጡ በኋላ ዴንጀር ዞን ጉድጓድ ውስጥ ስተትም ሆነ ፈልገው የራሳቸውን ኳስ ቢያስገቡ ከገባው ኳስ ውጪ ሌላ ተጨማሪ አንድ የራሳቸውን ኳስ በመቀጣት ጨዋታቸውን የሚቀጥሉ ይሆናል። Thank you.
Thank you.
የመጀመሪያው ዙር እንግዲህ እንዳያያችሁት ጥንቃቄ የተሞላው ጌም ነበር የተጫወት ነው። ትንሽ ለቀቅ ብለን አልተጫወትንም ሁለታችንም። ያው መጨረሻ ላይ ግን ያው የተሻለ ነገር አድርጌ አሸንፌያለሁ። ጨዋታው ያው በጥንቃቄ የተሞላ ጨዋታ ነው የተጫወትኩት። መጨረሻ ያገኘሁትን ድል አልተጠቀምኩበትም፣ በዛም ተሸንፌያለሁ። በጣም ቻሌንጅ አድርጎኛል፣ ምክንያቱም እሱም የራሱን ሴታፕ በደንብ እያረገ ነበር፣ ኳሶቹን በደንብ እያስተካከለ ነበርና ያው መጨረሻ ላይም እድል ሰጥቼው ነበር። እሱንም አልተጠቀመበትም እንጂ በጣም ቻሌንጅ አድርጎኝ ነበር። ያው የተበኩት አይነት ተጫዋች ስለሆነ ጥሩ ተጫዋች ነው። ያው እንዳልከው ፑል በጣም ኮንዲሽን ይፈልጋል። አንዳንዴ ጥሩ አትሆንም ትሆናለህ። አሁን ላይ ግን ሳስበው እኔ ጥሩ ነኝ ብዬ አስባለሁ። እንግዲህ አሸንፋለሁ ብዬ አስባለሁ። ያው ጥንቃቄ የተሞላበት ይሆናል ብዬ አስባለሁ። ለምን ኳሶች በገቡ ቁጥር የመውጣት እንትናቸው ሰፊ ስለሆነ ወደዛ ጥንቃቄ ለማድረግ እሞክራለሁ። ብሬክ አካባቢ መዘጋቱ አሁን የሚፈጥረው ነገር ምንድነው? ብሬክ ስናረግ ሜቢ ኳስ እዛ ውስጥ እንትን ሊል ይችላልና እንጂ ያን ያክል ጌሙ ላይ ምንም የሱ እንትን ነው እንጂ የሱ ጨዋታ ወይ የኔ ጨዋታ ነው እንጂ መላ አይጠፋም። ያው እዛ ጋር ቢዘጋ እዚህ ጋር ማለት ሌላ አሸንፋለሁ ብዬ ገብቼ ጥሩ ላልጩት ስለምችል ያው ጨዋታውን ብናይ ይሻል። አሸንፋለሁ ብዬ አስባለሁ። ፎቶና ጨዋታ ከማስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስባለሁ። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታቀል? ኖ ኖ ኖ ማረጆ ይሶይል ገና ገና ምንጭ ተነካ እንቅጥን ቅጫ ለመናገር አይደለም ተጽቅ ቁጭ ያረገኝ። ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ። Safe.
ፋውል ቢገባል ማንሳት አይችልም። ሰባት ጥሩ ነበር ጥሩ ተጨጨም ወዱ ድሩን እንግዲህ እንዳያችሁት ነው ፖኬቱ መዘጋቱ በጣም ጉርቶኛል ያው መላን ፈልጋለን ብለን ነበር ያ መላ አልተገኘ ሁለተኛው ዙር ያው ፖኬቱ መዘጋቱ ላይ ለሱ ቻሌንጅ ሆነበታል የሱ ኳሶች ወደ ተዘጋው ፖኬት ስለቀረው ሞር አድቫንቴጅ የኔ ሆነና አሸነፍኩኝ ፖኬቱ መዘጋቱን አንደርስቲሜት አድርጌው ነበር ግን I think በጣም ጌም ላይ ያለው እንትን ትልቅ ነው በጣም ምክንያቱም ኦሬዲ ሲምፕል የሆኑ ኳሶችን ነው አቮይድ ያረኩ የትቾት ከይ ነበርውና መጀመሪያ ላይ እነሱን ኳሶች ማዘጋጀት ይችል ነበር ነገር ግን ያው
ሌላ መረጥኩ ያው ተሸንፈ ያለው እሱም ጥሩ ነው የተጫወተው አንድ ቆንጆ ቆንጆ ሴታፕ እየሰራ አሸንፈው እንደሱ ቻሌንጅ የሆነብኛል ብዬ አስባለሁ በብሬክ በኩል ፖት መዘጋቱ ትንሽ ከባድ ነው ማለት ያው ኳሶች እንደ በነጻነት ስለማታገኛቸው እዛው ለቀላለው ቅርብ ከሆነ ትንሽ ያስቸግር ከውድድሩ ይዘት እንግዲህ ከዚህ የተሻለ አሁን ከተጫወትኩት የተሻለ ነገር አሳያለሁ ብዬ አስባለሁ ሰላም ውድ ተመልካቾቻችን በእውነተኛ የህግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽት 2 ሰዓት ከሩብ ላይ ይጠብቁ በሙያዬም ዳኛ ነኝ ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው በአባይ ቴሌቪዥን ብቻ ይጠብቁ ዳኛ ይታይ በአባይ ቴሌቪዥን ብቻ
ጨዋታው እንደ ሶስተኛ ጨዋታ ትንሽ ፈታኝ ነበር። ያው ጥሩ ተጫውተናል ሁለታችንም በያስባለው። ያው እኔ እድሌን ተጠቅሜ አሸንፌያለሁ። እንዳያችሁት እንግዲህ ከባድ ነበር። አሁንም መሸነፍ ይያለው። ይሄ ተዘግቶ ፖኬቱ እንትን ማለቱ በጣም ረብሾኛልና እኔ መስለኝ አሁን ያው ሚዘጋው ፖት ወደ ሳይድ ስለሆነ ሞር ፍሪ ስለምንሆን እሱም አሁን ከተጫወተ የተሻለ ይጫወታል በያስባለው። አንም አሁን ጥንቃቄ ከተሞሎ ምናልባት ፈታ ቢልጭት ይችላል። የነበሩኝ ስተቶች እንኳን በዚህ ጌም ላይ ያን ያክል ብዙ አልነበረም። ያው አምስት የግድ ጎል ላይ ስለነበረ ማውጣት ነበረብኝ እሱ መጀመሪያ ላይ። አሁን ሜቢ እሱ ነው አለመጫወቴ ሌላ ይሆን ነበር አውትካሙ። ግን አሁንስ የተሻለ ነው ይመስለኛል። ያው ፖኬት መዘጋቱ ቻሌንጅ አያረገኝም ብዬ ነበር፣ ግን ሞርሱ ላይ አየሁትኝ ሁለተኛው ጌም ላይ። ስለዚህ ቻሌንጅ እንደሚያደርግ በደንብ እንትና ያው ሮቴት ሲያደርግ ቻሌንጅ እንደሆነ በደንብ ገባኝ። አሁን ምናልባት ወደ ሳይድ መሆኑ ትንሽ ጥሩ ነው ብዬ አስባለሁ።
አዎ መጀመሪያ ሶሊድን መምረጤ ሜቢ ያው ስትራይፕም ምንም አይነት ኳስ አልነበረውም በርግጥ ያው እሱ ሊሆን ይችላል ስተቴ ያው እሱን ጠንክሮ ስለሚመጣ እኔም የተሻለ ለመሆን ሞክራ ፎቶና ጨዋታ ከፍጹም አጥፋው ጋር ታዋቂ ሰዎች ላይ አተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስባለሁ ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታቀል ኑኑኑ ማረጆ ይሶይል ገና ገና ምንጭ ተነካ እንቅጥን ቅጫን ለመናገር አይደለም ፍጤ ቁጭ ያረጋኝ ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን አባይ ቲቪ የኢትዮጵያ ምርጥ
ያው ትንሽ ቸል ያልኩ ጨዋታ ነበር እና ዋጋ አስከፍሉኛል። ቸልተኝነቴ ዋጋ አስከፍሉኛል ብያሰብ። ጨዋታውን እንግዲህ እንዳያችሁት አሪፍ ጨዋታ ነበር ለኔ። አሁን ፖኬቱ አለመዘጋቱ በደንብ ኳሶችን አግብቼ እንድጨዋታ አድርጎኛል። ያው ተጋጣሚ እድል ካገኘ ያው እንዳያችሁት ነው ሚስ አያረግም፣ ብዙ ጊዜ እድሎቹን ይጠቀማል። እኔ የሱ ተቃራኒ ሆኜ ነው በዚህ ጨዋታ ላይ ያያችሁት እና ምናልባት እሱ ሊያሸንፍ ይችላል ብያስብ። የመጨረሻ ዙር እንደመሆኑ ያው እንዳያችሁት ሁለታችንም ሁለት እኩል ነው አሁን ላይ። ስለዚህ በጣም ቻሌንጅ ተደራርገናል ማለት ነው እና አሁን እስቲ ደግሞ ይህንን እናያለን፣ ዋንጫውን ማን እንደሚያነሳ። ጥሩ ነበረ ማለት ያን ያህል ብዙ ምንትን አይለው። የሁለተኛው ጌም ላይ ነው ምናልባት እዛው ብሬክ አካባቢ መሆኑ ነው እንጂ ወደ ሳይድ ና የታችኛው ፖት ላይ ሲሆን አይከብድም ብዙ እና ምናልባት የጥንቃቄ ጉዳይ ሊሆን ይችላል። እድሎችን መጠቀም እሱ ትልቅ አድቫንቴጅ አለ። አሸንፋለሁ ብዬ አስባለሁ። ሰላም ውድ ተመልካቾቻችን፣ በእውነተኛ የህግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እንሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2:00 ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ። ስራሶስ ኮምቢኔሽን ኦፕን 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 አለበት Thank you.
ሰይድ Thank you.
ደስ ይላል። ያው አልፊያቸው ከመጣዋቸው ተጋጣሚ ቻንጻር ዛሬ ጥሩ ለመጮስ ሞክራለሁ ብያስብ የነበር ያው አሸንፍ ያለው ያው ሁለተኛ መውጣት ያው ያስደስታል ማለት አይቻልም ያው ያናዳል በጣም ግን የመጣውበትን መንገድ የተመዘገብኩበትን ነገር ምናምን ሳስበው ምንም አይደለ በለ እንድታስብ ያረጋል ግን በጣም ጥሩ ተጫውቶ ነው እንዳያየው አንድ 6-7 ኳስ ኮንቲኒዩስሊ 6 ኳስ ምናምን አግብቶ ነው ያሸነፈኝና እሱ በጣም ጥሩ ተጫውቷል። እኔ ጋር ደግሞ ላክ የለም። ላክ የሚባል ነገር በቃ ጎሉ ጋር የተዘጉ ኳሶች ምናምን የተዘጉ ጎሎች ጋር ነው የሚሄደው ኳሶች። በቃ ይወለ በደንብ ኮንፈርታብል ሆኛል ተጫውኩኝ ቱ ቢ ሆነስት። በደንብ ከዚህ በላይ መጫወት ይችል ነበር። ግን ያም የሆነ ያው ይገባዋል። ደስ ብሎኛል እሱ። ያው ከማጣሪያው ጀምሮ የነበረው እንትን ትንሽ አንዳንድ ጊዜ ያሰልቺ ነበር ማለት ማህሌ ስለሚቆም ትንሽ እንዳልከው የስሜት ውጣው መውረዶች ይኖራሉ። ያቋም መዋዠቅም ጥሩ መሆንም ሊኖር ይችላልና ግዴታ ያለከ በመጣ ቁጥር ግዴታ ትሬኒንግ ማድረግ አለብህና ምናልባት ከስራም ጋር ላይመች ይችላልና ማለት እዚህ ስቱዲዮ ላይ በነበረን ሰዓት ላይ ስራ ላይ ሆኜ ስለነበረ ትንሽ አይመችም ነበር ትሬን ለማድረግ። ግን ያው እዚህ ደርሼ አሸንፌያለሁ። ያው ኦብቪየስሊ እሱ ነው ያሸነፈኝ ለመጀመሪያ ጊዜ። ነገር ግን በጣም ጎበዝ ተጫዋቾች ነበሩ። ያው ሌላ ቦታ ስንጮህ በጣም ታለንት ያላቸው ተጫዋቾች አሉ በየቦታው። በዓሉ በጣም ጎበዝ ተጫዋች ነበር። ግን እሱም ያው 3-0 ነው ያሸነፍኩት እኔ። ባሉ ጎበዝ ነው። ምሪንዳም እንደዛው ጎበዝ ነች። እሱ ግን ሞር በቃ ያገኘውን ነገር በስነ ስርዓት ኮንሰንትሬት አድርጎ መጠቀም የሚችል ተጫዋች ስለሆነ ከዚህም በላይ ሊደርስ የሚችል አይነት ተጫዋች ነው። ስለዚህ በሱ መሸነፌ እኔ ብዙም እንትን አላለኝ። ጥሩ ብቃት ያላቸው ልጆች አሉ ማለት ሚዲያ ላይ ወጥተው ማናያቸው ማለት ነው በየተለያዩ ፕሮጀክቶች ላይ ማለት ነው። እና እነሱን ለማየት እድሉ ይፈጥራሉ ይሄ ስለማሰብ ጥሩ ነው። እንዳያችሁት ጥሩ ነው የሚጮቱ ማለት ያው እንደውም ከዚህ በፊት ካየሁት ዛሬ በጣም ጠንካራ ሆኖ ነበረ። ኳሶችን አይሰጥም። እኔ ካያችሁ ምናልባት ቀላል ኳሶችን አግብቼ ሊሆን ይችላል። እሱ የሚያገባቸውን ኳሶች ካያችሁ በጣም ለእኔ ምናልባት ቻሌንጀር የሚሆኑ ኳሶችን ነው እሱ የሚያገባው። እና ያው ማሸነፌ እድለኛ ነኝ ብዬ ነው የማስበው።
የተወደዳችሁ ተመልካቾቻችን 32 ተወዳዳሪዎችን ይዞ የተነሳው አባይ ፑል እንደተመለከታችሁት ፍጻሜው ላይ እየተንደረደረ ነው። ፍጻሜውን ሊያደርጉ ከተገኙት መካከል ደግሞ 3ኛና 4ኛ የወጡ ተወዳዳሪዎች አሉን። እሱን ደግሞ በክብር የሚሸልሙልን ይህን ውድድር ከሐሳብ ጀምሮ ዳይሬክት ሲያደርጉት የነበሩት ዮናታን ስማቸው ናቸው። በክብር ወደ መድረክ እንኳን ደህና መጣችሁ። ያው የሥራ ባልደረባም ቢሆኑ አቶ ዮናታን አንቱ ልበል ብዬ ነው። እሺ አንተ ይበቃል። ፕሮግራሙ በጣም አጓጊ ነበርና ብዙ ዋጋ ስለከፈልክበት አንቱ ታይገባሃል ብዬ ነው። እሺ ልቀጥል? አንቱ መልካም። አራተኛ የወጡትን በክብር ይሸልሙልናል እባክዎት። እሺ ምሪንዳ ሰምቶ ምሪንዳ ሰምቶ እባክህ አንድ አስተያየት ሰጥቶን አረፍ ይበል። እንዴት ነበር ውድድሩ? ውድድሩ በጣም አሪፍ እና ፈታኝ ጌም ነበር። አሪፍ ነበር። እንግዲህ ቀላል አይደለም አይደለ? የመጣችሁበት መንገድ ከዛ ሁሉ ሰው አራተኛ ሆነ አጠናቀቃል። ስሜት እንዴት ነው? ስሜቱ በጣም ደስ ይላል። በጣም ቻሌንጅ የነበረ ውድድር ነበረ። ከዛ ደረጃ አራተኛ መውጣት ራሱ ትልቅ ነገር ነው። አሪፍ ነው። በጣም እናመሰግናለን። እባክህ ወደ ቦታ ልሸኝ። ሶስተኛ የወጡትን ደግሞ በክብር ወደዚህ እንዲመጡ እባክዎት። እንኳን ደስ አለ። እንኳን አብሮ ደስ አለ። እንዴት ነበር ቆይታ? አባይ ፑልን እንዴት ተመለከትከው? አባይ ፑል በጣም አሪፍ ነበረ። ቆይቴም በጣም ቆንጆ ነበረ። ይቀጥልበት ላለ እንግዲህ ይህ ውድድር ብዙ ቻሌንጆችን እንዳለፈ እናንተም እንዳለፋችሁበት ግልጽ ነው። ምክንያቱም ማጣሪያው ላይ ከመቶ በላይ ተወዳዳሪዎች ነበሩና እንደዛ እየተጣራ 32 ደረሳችሁ። ከ32 መካከል ደግሞ አንተ ሶስተኛ ሆንክ። ይህ ውድድር በመካሄዱ በአንተ ህይወት ምን ለወጠ? ፑል ላይ በተለይ ምን ለውጥ አመጣ? ፑል ላይ ያው ወደፊት እንዳሰብ አድርጎኛል። በፊት የሚታሰበው ሰው ቁማር ነው ብሎ የሚያስበው ፑል ሲባል ቁማር ነበር የሚታሰበው። አሁን ግን ውድድር እንደሆነ ማሳየች እያለሁ ያስባሉ። በጣም እናመሰግናለን። አመሰግናለሁ። ታካፍለኛለህ ብዬ አስባለሁ። እሺ አረፍ በለልን። እንግዲህ አቶ እያልኩኝ ነበረ ዮኒ፣ አንተ ነው እንዴ? አንተ ነው አሁን አንተ ላለው ይህ ውድድር ስታካሂድ እንግዲህ በርካቶቻችን እናውቃለን ምን ያክል እንደተፈተንክበት። በተለይ ደግሞ በቅርብህ ያለ ሰው ያውቃል ስንት ዓመት እንደጨረሰብህም አንተ በውስጥ ታውቀዋለህ። ከማጣሪያው ጊዜ ጀምሮ ምን እንደተፈተንክበት ግን ሌላም ሰው ሊማርበት ይችላል እና ይህ ውድድር ምን እንደፈተነ ብትነግረን። እውነት ለመናገር ውድድሩን ውድድር ያስባለው የኔ ጥረት ብቻ አይደለም። አጠቃላይ ከካሜራም ጀርባ አጠቃላይ እንደ አባይ ቲቪም እንደ ቢሊያርድ ስፖርት አዳራሽ ኮሚቴም ብዙ የተለፋበት ፕሮግራም ነው ብዬ አስባለሁ። ምናልባት በቅርጽ ደረጃ ይዤ መጥቼ ሊሆን ይችላል። ተወዳዳሪዎቹም የራሳቸው ሚና አላቸው። እንዲሁም ቴክኒካል ክሩም አባይ ቲቪም ቅድምም እንዳልኩት የቢሊያርድ አዳራሽ ኮሚቴ የየራሳችንን ድርሻ ተወጥተናል ብዬ አስባለሁ። ሶ መጀመሪያም እንደ ሀሳብ ስናመጣ ኦልሞስት ቻሌንጅ ፉል ነበር ብዬ አስባለሁ። ምክንያቱም የፑልን ስፖርት በእኛ ሀገር በተለይ እንደ አንድ የስፖርታዊ ክንውን ነው ብሎ ለኦዲየንስ ማስረጽ ትንሽ ኦዲየንስ ላይ ራሱን የቻለ የሳለው ኢሜጅ ስላለ ያንን ለመለወጥ ትንሽ ቻሌንጅ ፉል ነበር ብዬ አስባለሁ። እያንዳንዱን ከዲስፕሊን ጀምሮ ከልብስ ፕሮቶኮል ጀምሮ በፕሮፌሽናል ደረጃ ወይም ደግሞ ኢንተርናሽናሊ ስፖርቱ ምን ይፈልጋል፣ በምን አይነት ቅርጽ ዓለም አቀፍ ይዘት ይዞ እየተሰራ ነው የሚለውን በዛኑ ልክ ነው ለመተግበርና ወደኛ ለማውረድ የሞከር ነው። ምናልባት የብዙዎቹን ይህንን ስናደርግ የብዙዎቹን ማህበረሰብ አስተሳሰብ እንቀይራለን ብለን ተስፋ እናደርጋለን። ምክንያቱም ስፖርታዊ ክንውን እንደሆነ ምናልባት ነገ ከነገ ወዲያም ብቁ ባለሙያዎችን ማፍራት ስንችል ነው ወጣ ብሎ ከሀገር ውጭም ወጥቶ ፕሮፌሽናሊ
በስፖርቱ ለመወዳደር መጀመሪያ ማፍራት ያስፈልጋልና ሶ መንገዱን ጀምረናል። የስፖርት ፌዴሬሽንም እንግዲህ ደግሞ ይሄንን ያስቀጥላል ብለን ተስፋ እናደርጋለን። አጠቃላይ ለነበረው ፕሮሰስ ለተሄደው እርምጃ በሙሉ ግን በቀድሚያ አባይ ቴሌቪዥንን ሲቀጥል አቶ ግሩም ይልማን እጅግ አድርጌ ማመስገን ፈልጋለሁ። ምክንያቱም እንደ አንድ ቴሌቪዥን ሾው እምነት ጥሎ እንዲሰራ ኢንቨስት ያደረገው እሱ ነውና እሱን ሳላመሰግን መጨረስ አልፈልግም። ሰው እጅግ በጣም አመሰግናለሁ ላለሁ። በጣም እናመሰግናለን። እንግዲህ አንተ የፕሮግራሙ ጠንሳሽ ብቻ ሳትሆን ዳይሬክተርም ነህና በየሳምንቱ ትመለከተዋለህ። ውድድር ደግሞ እለታዊ ኮንዲሽንም ነው አይደል? አንዳንዴ እንደው ከወደቁት መካከል ግን አይ እሱ ማለፍ ነበረበት የምትለው ተወዳዳሪ ነበረ? አጠቃላይ ተጫዋቹ ላይ ጨዋታው ላይ ውድድሩ ላይ ከዚህ በፊት በውጪ ቶርናመንቶች እርስ በርስ ስለሚተዋወቁ እርስ በርስ እንተና ያሸንፋል እንተና ይበላል የሚሉ ግምቶች ነበሩ። ግን ያው ሜዳው ላይ ስትመጪ ደግሞ ራሱ ውድድሩ ይዞት የመጣው ቻሌንጅ ስላለ ውጪ ከሚያቆት ውድድር በተሻለ መልኩ ምንድነው የመጀመሪያም ስናስብ የተለያየ ቶርናመንትን ተሳታፊ ናቸው ተወዳዳሪዎቹ። ስለዚህ ወደ ቴሌቪዥን ስናመጣው ከዛ ውድድር የተሻለ ቻሌንጅ እንዲያደርጋቸውና ተፈትነው እንዲወጡ ፈልገን ነበር። ስለዚህ አባይ ፑል ራሱን ችሎ ቶርናመንት ቤዝድ የሆነ የጨመራቸው ህጎች ነበሩ። ሶ እነዛ ኦልሞስት ከግምት ውጪ አብዛኛው የተጠበቁትን ተወዳዳሪዎች ከግምት ውጪ እንዲሆኑ አድርጓቸዋል ብዬ አስባለሁ። እውነት ነው እንትና ያሸንፋል እንትና ቢበላ ብዬ ያሰብኳቸው ልጆች ነበሩ። እስከ መጨረሻው ግን መዝለቅ አልቻሉም ሆነስትሊ። ስለዚህ አንዳንዴ ሜዳው ላይ የምታየው ፐርፎርማንስ ቅድምም እንዳልሽው ወቅታዊ ፐርፎርማንስ ስለሆነ ብዙ ነገሮች ተለውጠዋል ብዬ አስባለሁ። እንደዛ ነው አይደል? ውድድር መንፈሱ ራሱ ቀረ የምትለው መልእክት ካለ ግን በተለይ ደግሞ ለወጣቶች ይህን ውድድር ሲመለከቱ የነበሩት አብዛኞቹ ወጣት ናቸው። አጠቃላይ ለአባይ ፑል ተመልካች ማስተላለፍ የምፈልገው መልእክት ምንድን ነው? የፑል የሾውም ዋናው ዓላማ አንደኛ ሚዲያዎቻችን ላይ ወጣትን ማዕከል ያደረገ ወጣትን ሴንተር ያደረገ የቴሌቪዥን ፕሮግራም አለ ብዬ አላስብም። አብዛኞቻችን ሶሻል ሚዲያ ላይ ስለሆነ ፎከሳችን። ስለዚህ በዚህ ላይ ደግሞ በጣም በስፋት እየሰራ ያለው አባይ ቴሌቪዥን ነው። ከረንትሊ ወጣትን ቤዝድ ያደረገ ወጣት ሊያዩ የሚችለው ፕሮግራም እየሰራ ያለው ማለት ነው። ስለዚህ አንደኛ የመጀመሪያ የምለው ነገር የፑል ስፖርት ሙያ እንደሆነ እንዲያስቡ ፈልጋለሁ። ፑል ተጫዋቾች በየሰፈሩ በተለያየ ቁማር በሚል ስም የምንጫወተው ፑል በሙሉ ሙያ እንደሆነ ስፖርታዊ ክንውን እንደሆነ እንዲያውቁ ፈልጋለሁ። ያንን ማመን ስትቺ ነው እዚህ መጥተው መወዳደርና አቅማቸውን ማስመስከር አለፍ ሲልም ቅድም እንዳልኩት በፕሮፌሽናል ደረጃ ውድድሮችን ለማካሄድ እነሱ መምጣት ይጠበቅባቸዋል። ሌላው ለወላጆች ነው ማስተላለፍ የምፈልገው። አንደርስታንድ የማደርገው ነገር አለ። አሁን ላይ አብዛኛው ሰፈር ላይ ፑል በጣም በዝቷል። በዛኑ ልክ ደግሞ ቁማሩም እንደዛው ማለት ነው። ስለዚህ ዋነኛው እኛ አላማችን ቤተሰብ ማስተላለፍ የምንፈልገው ልጆቻቸው አቅም ካላቸው ችሎታ ካላቸው በተቻለ አቅም እዚህ እንዲያመጧቸው እንዲያሳትፏቸውና የተሻለ ባለሙያ እንዲሆኑ እድል እንዲያመቻቹላቸው ማስተላለፍ ፈልጋለሁ። እንግዲህ ቅድም አቶ ግርማዬ ከካሜራ ጀርባ እየነገሩን ነበር፣ ይህ ፑል ውድድር ወይም ደግሞ ተሳትፎ ከስድስት ዓመት ጀምሮ እስከ አዛውንቶች እስከ 80 ዓመት ድረስ መሳተፍ፣ መወዳደር፣ መዝናናት ይችላሉ እያሉን ነበርና ሁሉንም አቀፍ ነው። ወጣትን ብቻ ያማከል አይደለም። ህፃናትም ልክ እንደ ዋና፣ እንደ ሩጫ፣ እንደ ኳስ በፑል እንዲዝናኑ እንመክራለን እኛ። አዛውንቶችም ደግሞ የተለያየ ስፖርት እጅንም አእምሮንም የሚፈትን ነውና ፑልን ተዝናኑበት እንላለን። የተወደዳችሁ ተመልካቾቻችን 32 ተወዳዳሪዎችን ይዞ የተነሳው አባይ ፑላችን ላለፉት 4 ወራት ከናንተ ጋር መድረሱን እንደቀጠለ ነበር። ዛሬ እንግዲህ እንደተመለከታችሁት 4 አሸናፊዎችን ይዘናል። አንደኛ የወጡትን ደግሞ የሚሸልሙልን የአዲስ አበባ ከተማ አስተዳደር ወጣቶች የስፖርት ቢሮ የስፖርት ማህበራት ማደራጃ ዋና ዳይሬክተር የሆኑት አቶ አያሌው ታደለ ነዎት። እባክዎት ወደ መድረክ ይምጡልን። እንኳን ደህና መጣችሁ። እናመሰግናለን። የአባይ ፑል ውድድራችን በሁለተኝነት ያጠናቀቀው ሚካኤል ደጀኔ ነው። ቼክና ሽልማት ይሰጠዋል። እባክህ ሚካኤል ወደዚህ ናለን።
አንሶ ሚካኤል ሁለተኛ ወጥቷል። ምን ተሰማ? ያው ሁለተኛ መውጣት እንደ አንደኛ መውጣት ያው አያስደስትም፣ ግን ፕሮግራሙ ሁሉ ነገር ደስ ስለሚል ያው የተሻለ ደስታ ተሰማ። ማመሰግናለሁ። እንኳን ደስ አለ በድጋሚ። አራት ወሮችን ደግሞ እየተፋለመ ዛሬ አንደኛ የወጣው ጋሻው ደሜነ ነው። እንኳን ደስ አለ ባክ ወደ መድረካችን አስጋሻው። እንኳን ደስ አለ። ገንዘቡን ተጠዋሪ እኔ ወስደዋለሁ። ጋሻው እንግዲህ ከገንዘብ ሽልማት ከሜዳሊያ በተጨማሪ የውድድራችን አሸናፊ ስለሆነ ዋንጫም አለው። እንኳን ደስ አለ በድጋሚ እባክዎት። ጋሻውን ከመሸኘታችን በፊት መቼስ ምን እንደተሰማው መጠየቅ አለብን አይደለ? ምን ተሰማ? አሸናፊ መሆን ስሜቱ እንዴት ነው? በጣም ደስ ይላል። ያው እዚህ ደረጃ እንድደርስ ሰፖርት ያደረጉ ጓደኞች አሉ፣ እነሱን ላመሰግን እፈልጋለሁ። እና አሸናፊነት ስሜቱ በጣም ደስ ይላል። አባይ ቲቪንም አመሰግናለሁ። በጣም እናመሰግናለን። እንደው አንድ መልእክት እንድታስተላልፍ የሚያክል ነው። ፑል ውድድር ነው እንግዲህ። ውድድር ብቻ ሳይሆን ብዙ ነገር የተማማራችሁበት ነው። ብዙ ሰው ፑልን ሲያስብ ስፖርት ብቻ አይመስለውም፣ እንደምናውቀው ቁማር ነው የሚያስበው። አባይ ቲቪ ደግሞ ወጣቶችን እንዲማማሩበት መታችሁ ተሳተፉ፣ ስፖርት ነውና ተዝናኑበት ብሎ ነበረ። አንተ ደግሞ ወጣቶችን ወክለ አሸናፊ ነህና ምን ተማርክበት? ፑልስ ጨዋታው ምን አይነት ነው ትላለህ? ፑል ያው ሞር ማይንድ ጌም ስለሆነ ደስ ይላል። ያው አባይ ቲቪ እንደዚህ መዘጋጀቱን በጣም ደስ ያለን፣ ሌሎች ጥሩ ተጫዋቾችን እንድናይ ስለሚረዳን ይበልጥ ከዚህ የበለጠ ቢዘጋጅ በጣም ደስ ይለናል። እና ሌሎችን ጥሩ ጥሩ ተጫዋቾችን እናያለን ብለን እናስባለን በሚቀጥለው። እኛም እሱን ነው የምናስበው፣ ምክንያቱም ፑል ውድድር ነው፣ መጫወቻ ነው፣ መዝናኛ ነው። እና እንኳን ደስ አለ። ወጣቶች ደግሞ ሲያሸንፉ ደስ ይላል። በድጋሚ እንኳን ደስ አለ። ከአንተ ጋር ተፋልሞ ደግሞ ሁለተኛ የወጣው ከ32 ተወዳዳሪዎች መካከል ሚካኤል አንዱ ነው። ሚካኤል እባክህ ወደዚህ ና እና ማስታወሻ እንዲሆነን ፎቶን እነሳለን። እንግዲህ አንደኛና ሁለተኛውን ደግሞ የሸለሙልን የአዲስ አበባ ከተማ አስተዳደር ወጣቶች ስፖርት ቢሮ የስፖርት ማህበራት ማደራጃ ውድድር ዳይሬክቶሬት ዳይሬክተር የነበሩት አቶ አያሌው ታደለ ከመካከላችን ተገኝተው ሽልማት ሰጥተውልናል። እንዴት አዩት ውድድሩን? እንዴት ነበረ ቆይተውት? እሺ፣ አመሰግናለሁ። እንግዲህ በቢሊያርድስ ታሪክ የመጀመሪያ ነው በዚህ ደረጃ ያየነውና ንግግሬን ከመጀመሪያ በፊት ይህንን ፕሮግራም በዚህ ደረጃ ላዘጋጀው ለአባይ ቲቪ ትልቅ ምስጋና አቀርባለሁ ማለት ነው። ይሄ ማለት የፑል ስፖርትን ህብረተሰቡ የሚረዳበት በሌላ መንገድ ነው። ነገር ግን ቢሊያርድስ ስፖርት ከዛ ውስጥ አንዱ የፑል ስፖርት ነው። የራሱ ህግ ያለው፣ የራሱ አሰራር ያለው። ስለዚህ በዓለም አቀፍም በአፍሪካም በሀገራችንም ስፖርቱ የራሱ አሰራር ያለው ነው እና ስለዚህ ይህ በቀጥታ ለህብረተሰቡ እንዲደርስ ስላደረጋችሁ አባይ ቲቪን ከልብ እናመሰግናለን ማለት ነው። ስለዚህ በቀጣይ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ይህ የፑል ስፖርት ሪል ስፖርት መሆኑን ህብረተሰቡ እንዲረዳ ከእናንተ ጎን ሆኖ ማንኛውንም ስራ ለመስራት ዝግጁ ነው ማለት ነው። ስለዚህ በርካታ ወጣቶች የፑል መጫወት ፍላጎት አላቸው። እነዚህ ወጣቶች ብቻ አይደለም እዚህ የመጡትና ስለዚህ በቀጣይ ቢሮም አግዞ እናንተ ጋር በጋራ ሆነን በርካታ ወጣቶች ወደዚህ መድረው መጥተው የውድድር መድረክ የሚያገኙበትን እድል ማመቻቸት እንችላለን። ከምንም በላይ ግን እውነት ለመናገር ስመጣ እንደዚህ አልነበረም ያየሁት። እዚህ ስመጣ ግን እውነት ለመናገር ያየሁት ነገር በጣም አስደስቶኛል ማለት ነው። ስለዚህ በቀጣይ በሚደረጉ ማንኛውም ጉዳይ ላይ የአዲስ አበባ ወጣቶችና ስፖርት ቢሮ ስፖርቶች እንዲስፋፉ ለህብረተሰቡ ተደራሽ ማድረግ ነውና ስራው። ለዚህ ደግሞ አጋዥ የሆነ ትልቅ የሚዲያ አካል አግኝተናልና
ስለዚህ አባይ ቲቪን ያመሰገንኩ ይቀጣይ በሚሰሩ ስራዎች የአዲስ አበባ ወጣቶችና ስፖርት ቢሮ በየትኛው መንገድ ፑል ስፖርት የሁነት ስፖርት መሆኑን በየትኛው መንገድ ላይ የቁማር ስፖርት አለ መሆኑን በዚህ ስፖርት ላይ ሀገርን የሚያስጠሩ ስፖርተኞች ማፍራት እንደሚቻልና ሀገርን በዚህ ደረጃ የሚወክሉ ስፖርተኞች ማፍራት እንደሚቻል በደንብ ማሳየት እንችላለንና ስለዚህ ያየሁት ነገር በጣም አስደስቶኛል። በጣም ደስተኛ ነኝ። በቀጣይ ከቢሮ ጋር በርጋራ ምንሰራቸው በርካታ ስራዎች ይኖራሉ። ይሄን መልእክት ማስተላለፍ ነው የምፈልገው። አመሰግናለሁ። እናመሰግናለን። ፕሮግራማችን ከመዝጋታችን በፊት ደግሞ ወደዚህ የምጋብዛቸው የቢሊያርድስ ስፖርት ፕሬዝዳንት የሆኑትን አቶ ግርማይ ስዩም ነው። እባክዎት እንዴት ሰነበቱ? እግዚአብሔር ይመስገን። እንግዲህ ከኛ ጋር ቆይታ አድርገዋልና እንዴት ተመለከቱት በአጠቃላይ ውድድሩን? አዎ አመሰግናለሁ። ውድድሩ በጣም ማሰልቺ በጣም አድካሚ ነበር። በተለይ ከዚህ ሚዲያ ውስጥ ያሉ ሰዎችን ሜንሽን ማድረግ ፈልጋለሁ። ናታን አይነት በጣም ብዙ ዋጋ ከፍለውበታል። የሚዲያውን ባለቤት ባለራዩም አጋቶ ጉርምም በጣም አሰልቺቶት አድክሞት ነበር። ግን እስከ መጨረሻ ፍጻሜ ድረስ ታግሶ እዚህ ደረጃ ላይ ስላደረሱት እጅግ አመሰግናቸዋለሁ። አባይ ሚዲያ እንደዚህ አጋር ሆኖ በብር እንኳን ቢተመን በጣም ብዙ ሊያስወጣን የሚችል ብር ነው በማለት ሚዲያ አየር ሰጥተው እንደዚህ ያደረጉንና እናመሰግናለን። ስለሱ ጉዳይ እናመሰግናለን። እንደው ይመጥናል ባንልም የተወሰነ ሰርቲፊኬት ለነሱ ዕውቅና ለመስጠት ግዴታ ስላለብን ዕውቅናን አዘጋጅተናል። ቴንክ ዩ ማለት እንፈልጋለን። ዮናታንም ቴንክ ዩ ማለት እንፈልጋለን። ብሮድካስቲንግም ቴንክ ዩ ማለት እንፈልጋለን። እንደገና ደግሞ ከክሩ ጀርባ ከካሜራ ጀርባ ያላችሁ በሙሉ እግዚአብሔር ይባርካችሁ። በጣም ነው የተደሰነት ነው በእናንተ። በጣም ታጋሽ ሆናችሁ ስንመጣም ዚጋ ስብሰባ ስናደርግም ብዙ ነገር ስትረዱን ስለነበረ በጣም ነው እናመሰግናችሁ። እንደ ቤተሰብ ነው ያየናችሁና እኔ ሁሉ ጊዜ ላለው የቢሊያርድስ ቤተሰብ እላለሁ ስጠራ እንደዚህ ሁሌ ስልጠናም ስንሰጥ ዳኝነትም ስንሰጥ የቢሊያርድስ ቤተሰብ እንዳለን። አሁን ደግሞ የቢሊያርድስ ቤተሰብ ደግሞ አንድ ትልቅ ቤተሰብ ደግሞ እኛ ላይ ተካትቷል። አባይ ሚዲያ በጣም እናመሰግናለን። ክብር ይስጥልን። በጣም እናመሰግናለን። የተነሳችሁበት የእናንተም ሀሳብ ትልቅ ነው። በተለይ ደግሞ ፑል ስፖርት ሲታሰብ የሚታሰቡ የተለያዩ ነገሮች አሉ። እኔ እንደውም ቅድምም እያልኩኝ ነበር ፑል ሲባል መጀመሪያ ሰው የሚያስበው ቁማርን ነው። ይህን ሀሳብ እናንተ ቀይራችሁታል። ውድድር ነው፣ ወጣቶች የሚሳተፉበት ነው፣ መዝናኛ ነው፣ እንደ ማንኛውም የስፖርት እንቅስቃሴ ይህም ደግሞ አንዱ ስፖርት ነው ብላችኋልና በዚህ ውስጥ ብዙ ቻሌንጅ እንደሚኖረው ግልጽ ነው። እንደው ምን አተረፍን ትላላችሁ ግን በዚህ ውድድር እናንተ? አዎ ይህን ስፖርት እንደ ፌዴሬሽን ወይ ደግሞ እንደ አንድ አደራጅ ኮሚቴ ሆኖ ሲደራጅ በጣም ረጅም ዓመት አስቆጥሯል። ከ9 ዓመት በላይ አስቆጥሯል። ትግል ነበረው። እዚህ ደረጃ ላይ ለመድረስ በጣም ብዙ ነገር ሄደናል። ሰዎችም በቃ ልጆቻቸውን ፍቃደኛ ሆኖ አለመስጠት፣ ለውድድር አለማቅረብ፣ የውድድርን ቫሊዩ አለመስጠት፣ በቃ ቅድም እንደጠቀስሽው በቃ የቁማር የዱርዬ የስራ ፈት መዋያ ብቻ አድርገው ያስቡ ስለነበረ ይህን ቻሌንጅ በጣም ብዙ አልፈናል። ግን የመጨረሻው ግን ፋይናላይዝ ያደረገልን አባይ ሚዲያ ነው። ምንድን ያደረገው አባይ ሚዲያ በቴሌቪዥን መስኮት በብዙ ሚሊዮን ህዝብ፣ የኢትዮጵያ ህዝብ እንግዲህ የአባይን ተመልካች በጣም ብዙ እንደሆነ እናውቃለን። ስለዚህ ካለው የመዝናኛ ፕሮግራሞቹን አሻምቶ ተሻምቶ ማለት ነው ይህንን ሚዲያ ሰጥቶ ለእኛ ይህን ደረጃ እንድንተዋወቅ ስላደረገን ከዚህ በኋላ ወደኋላ መመለስ የለም ወይ ደግሞ እንትን ማድረግ አይኖርም ብዬ አስባለሁ። ምክንያቱም ምንድን ነው ከዚህ በኋላ ሰው ገብቶታል፣ አለባበስም ጭምር ተረድቶታል፣ ምን አይነት ስርዓት እንዳለውም ተረድቶታል። ከየት ነው ያመጡት ብሎ ሰርች ማድረግ ሞክረዋል። የተለያየ የውጭ ውድድሮችን ማየት ሞክረዋል። ከእሱ ጋር ሲመነን ምንም የሚጎድለን ነገር የለም። በአባይና በእኛ የተደረገውን ውድድር በትክክል ፕሮፌሽናሊቲውን ጠብቋል። ከዚህ የበለጠ ደግሞ እንሰራለን ብለን እናምናለን። በጣም ትክክል ነው። እንግዲህ ፑል ስፖርት እንደ ማንኛውም ስፖርት ነው። ዋና፣ ሩጫ እያለን እንጠቅሳለን ስፖርታዊ እንቅስቃሴዎችን። ከእነሱ መካከል ደግሞ ፑል አንደኛው ነውና እርስዎም አንዱ አካል ሆነው ይህ ውድድር እንዲካሄድ ስላደረጉ ከልብ እናመሰግናለን። ቀረ የሚሉት መልእክት ካለ ግን ማስተላለፍ ይቻላል። እውነት ነው። አንድ የሚቀረኝ ነገር ምንድን ነው፣ እንደ ሌሎች ስፖርቶች ከሌሎች ስፖርቶች ትንሽ ለየት የሚልበት ነገር ልንገር። ይሄ ስፖርት በየትኛውም እድሜ ከ6 ዓመት እስከ 80 ዓመት ድረስ በየትኛውም እድሜ መጀመር የሚቻል የተለየ ፐርፎርማንስ የማይጠይቅ
የተለየ አለባበስ ማይጠይቅ የሆነ ሰውነት እንደዚህ አዘጋጅ ምናምን የማይል ጥሮታ ማያስወጣ በየትኛውም ዘመን እድሜ ልክ ድረስ የምትጫወተው ስፖርት ነው። ሁሉንም እንደሚያሳትፍ በዚህ አጋጣሚ መናገር ፈልጋለሁ። ሴቶች፣ አካል ጉዳተኞች፣ ወንዶች ፕሮፌሽናሊቲ አድርገው የሚወዳደሩበት ስፖርት ነው። ሁሉም የሚሳተፍበት ስፖርት ነው እና አደራ ይህን ቤተሰብ ተቀላቀሉ። ለሁሉም ህዝብ ማስተላለፍ የምፈልገው መልእክት ይህንን ነው። በጣም እናመሰግናለን። አቶ ግርማይ እንግዲህ የነገሩን ነበረ የተለያዩ ምስክር ወረቀቶች ይዘን መተናል ብለዋል። በክብር እንዲሰጡ ደግሞ እድል እሰጣለሁ። እሺ፣ ያው እዚህ ጋር እንግዲህ ያው እንዳያችሁት ይሄንን ሁሉ ዋጋ ከፍለው ለዚህ ደረጃ ያበቃንን ይሄን አባይ ሚዲያ ባለንበት በቆምንበት እንደዚህ በአማረ በተንጠለለ ደስ በሚል ስቱዲዮ ይሄን ፕሮግራማችን እንዲሳካ ወይ ደግሞ ለህዝብ እንዲዳረስ ላደረጉ ይሄንን ምስክር ወረቀት በእኔና በስራ አስፈጻሚዎች በኩል በአዲስ አበባ ወጣቶችና ስፖርት ቢሮ በኩል ተወክዬ እሰጣለሁ። ይሄንን ደግሞ እንድሷ እንድትቀበለኝ እሷ አመሰግናለሁ። የድርጅቴን ይዛለሁ። ያው ሌላም አለ። አዎ፣ ቅድም ለመግለጽ ሞክሬ ያለው ለዚህ ያላሰለሰ ጥረት በአዲስ አበባ ወጣቶችና ስፖርት ቢሮ ባለ ቢላርድ ስፖርት ኮሚቴ ጋር ከአባይ ሚዲያ ብሮድካስቲንግ ሰርቪስ ጋር በመተባበር የተዘጋጀ የፑል ውድድር ለመጀመሪያ ጊዜ ሀሳብ በማመንጨት ሆነም ዓለም አቀፍ ሕጉን ተከትሎ ለመጀመሪያ ጊዜ በቴሌቪዥን መስኮት ለህብረተሰቡ ስፖርቱን ተወዳጅነትን ጠብቆ ለማስቀጠል ውድድሩን በመምራት ሆነ በማስተባበር ላደረጉት ሁለንተናዊ ተሳትፎ ይህ የምስጋና ወረቀት ለአቶ ዮናታን ስማቸው እሰጣለሁ። እባካችሁ አጨብጭቡ። እዚቹ አጋጣሚ ለሱ ለየት ያለች አንድ ማስታወሻ ተሆነው ዘንድ አንድ ሽልማት አዘጋጅተንለታል። እሷን ሽልማት ደግሞ ቢሮ ይሁን የትም ቦታ ሄዶ እንዲያስቀምጣት ለፑል መስዋዕት ሆኗል። ለፑል መስዋዕት ሆኗል። ይሄ ምልክት ይሆነው ዘንድ ነው እንዳይለቅ ይሄን አላማውን እንዲያስቀጥል ራዩን እንዲያስቀጥል ዮናታን አደራ። በጣም እናመሰግናለን። በዚህ በስራ ላይ ኤዲት በማድረግ እንግዲህ ፕሮግራሙ በጣም በሚያምር ቴሌቪዥን ሚዲያ ላይ እንዴት አድርጎ ጥራቱን ጠብቆ ለሚዲያ እንዲቀርብ ለህዝብ እንዲቀርብ ያደረገች በጣም ያው ቁጭ ብሎ እንዴት እንደሚሰራ የፕሮዳክሽን ስራ አውቀዋለሁ እና ያማረ ሆኖ እንዲቀርብ ያደረገችውን የአብ ስራ ኃይሉን እጅግ አድርገን እናመሰግናለን። እባክሽን ሽልማች ምስል ክብር ስልን በአዲስ አበባ ወጣቶች እንግዲህ ስፖርት ያው ይህን ምስጋና ወረቀት በይፋ እንግዲህ ወደ ቴሌቪዥን መተላለፍ ስላለበት ከተሳትፎ አንዱ ተባባሪ የሆነውን ሊያስተባብር ከአባይ ጋር ሚዲያ ጋር ይህን ውድድር ነው የተሳካ ሁኔታ እንዲያደርግ ያደረገው የአዲስ አበባ ቢሊያርድ ስፖርት አንዱ ነው እና እሱን ተወክሎ እንዲሰጡልን አቶ አሸናፊ ይጠራለሁ። የተወደዳችሁ ተመልካቾቻችን አባይ ፑል እንግዲህ እንደተመለከታችሁ ተጠናቋል። በርካታ ወጣቶች መተን መሳተፍ እንፈልጋለን ስትሉን ነበረ። በቅርብ ምን ጀምር ይሆናል እሱን ደግሞ በአባይ ቴሌቪዥን እንነግራችኋለን። አክብራችሁን ስለተመለከታችሁን እናመሰግናለን። ሀገራችን ኢትዮጵያን ሰላም ያድርግልን። ሰላም ቆዩን።